ተወለድኩ ደብረ ታቦር ከተማ ነው። ሴቶቹ ጋር እኔ ሴቶቹ ጋር አልደረስኩም። አሁን ደግሞ የሴቶቹም ተጀምሯል። የኔ ጉዳይ ፍጥኑም አሁን ኖ የሚባለው ሰው ወይም ኖ የሚባለው ፍጥረት ቢሮም እንደሆነ አይታወቅም። ሰማቸው ኦርቶዶክስ ነበርኩኝ ቄስ ነበርኩ እንጂ ዳርኩበት ማለት ለሮል ስምንታልሽ ወይ 99 09 99 አልኩኝ እኮ 09 ላላ 99 ስሜ አርቪድ ሆጋን ቪክ ነው። ተወለድኩ ደብረ ታቦር ከተማ ነው። ሙያዬ ሜዲካል ዶክተር ነኝ። ሁለት እህቶቼ እነሱ ተወልደው ከኖርዌይ ነው የመጡ። እኔ ብቻ ነኝ ደብረ ታቦር የተወለድኩ። ለእኔ ግን ችግሩ አንድ ነገር ፈረንጅ ስለሆንኩ ይገርፉኝና ይመቱኝ ነበር ብዙ ልጆች። አንድ ጊዜ ልብሴን በሙሉ አውልቀው ውስጥ ሱሪዬን ብቻ ትተው በሳማ ገረፉኝ ሰውነቴን በሙሉ። በዚያ ትንሽ ችግር ነበረ በእድገት። እነሱ ጋር ስራገጥ ስጫወት ነው አማርኛ መማር የቻልኩ እና ለእኔ በጣም ጠቀመኝ እሱ። አብሮ አደግ ብዙ አሉኝ። አንዳንዶቹ አሉ አሁንም። ብዙዎቹ ግን ሂደዋል ወደ አሜሪካ። መወዳት ልጅ ነበረች አንዲት አበሻ በልጅነቴ። እናኑ ነበር ስማ፣ እናኑ ናኑ ነ የሚል ዘፈን ነበር። እሱንም ዘፍን ነበር። አልበር እንዳሞራ ሰው አድርጎ ፈጥሮኛል። አንቺን ባጣው ጊዜ ግራ ይገባኛል። እንጋባለን ተባብለን ሳይሆን ቀረ እንጂ ኢትዮጵያውያኖች በሀገራችሁ ልትኮሩ ይገባችኋል። በጣም ጥሩ ሀገር አላችሁ። ለኢትዮጵያ የሚመስል ሀገር ብዙ የለም። መጀመሪያ ጓደኛዬ በጣም ይቀና ነበረ እና ጓደኞቼ ጋር ምናምን ይጠይቃል። ኪንዲ ማረግ ይችላል ለካስ በቃ አላቀም። ሲጀመር ቺት ማረግ የሚባል ነገርውን ራሱ ጭራሽ ነገረኝ። ስለማያምን ተጣላ ተው ቺት አረኩበት ማለት ለሮል አስተማራ ሌላ ሰው ጋር ሄዳለች ብሎ ስለሚያስብ ሄድኩኝ። አሜሪካ ምናምን ሄጄ ፎቶ ብነሳ ለስራ ሄጄ በጣፋባቸውና ፎቶ ብነሳ እንዴ ፎቶ ላይ ባፈነድድ ደስ ይለኛል። ማን ማፈንደድ ያለ ነገር ነው እና አታስላም እና የተለያዩ ፕሮግራሞች ላይ ጋጦጥ የሆነ ልብስ እየለበስኩኝ ቁጤም ባሳይ ቂጤም ባሳይ ደስ ይለኛል። የናሸክ ያገር የናይ ተገቡ ጃማና ደጎሎ ወራይ ራሽ ባይገባ ሽንት ቤት አይ ቁጥጥ ብሎ ምናምን ሌላ ነገሮች አይነ ምድር ምናምን አስወግዶ ሲወጣ ይደብራል።
እኔ ከባር ነው እኔ ይሄን ነገር መቋቋም 80 ራሱ ቢኖር እቀደዋለሁ አመኑኝ እቀደዋለሁ እና በዚህ አጋጣሚ እንደዚህ ሆኖ እንደዚህ አይነት ነገር ተከስቶ ከፍቅረኛዬ ጋር ብሬክ አርገናል እነቱን ለማናገር ማለት ነውና እንደዚህ ሽንት ቤት ገብቶ ሲወጣ አገኘውትና ልክ ሽንት ቤት እንደገባ ነው ሸተተኝ ከዛ በጣም በቃ ኢግኖር አደረኩት የሁነት ኢግኖር አደረኩት በስነ ስርዓት ብሎክ አደረኩት የምሬ ነው ከዛ በኋላ ነው ማየት አልፈልግም ያንን ሰው አይመቸኝ ሰው እንደዚህ ባታረጉ ጥሩ ወንዶች ሁነት የምሬ ማጭ ኦርቶዶክስ ነበርኩኝ ቄስ ነበርኩ ኦርቶዶክስ ውስጥ ይላል እዛ ኦርቶዶክስ ውስጥ ሆኖ እኮ የለም እኮ ባህር ውስጥ ያለ ድንጋይ እኮ ነው አይ ውሃ ደም ምን አይደል ባህር ውስጥ ያለ ድንጋይ ውሃ ይነካው ድንጋይ ነው ልቡ ድንጋይ ነው አይምሩ ፈርዖን ነው እሱ የለም የእግዚአብሔር ተአምራት እየተ ኦርቶዶክስ ውስጥ ጸበሉ ብትለው ተአምራቱ ብትለው ያላቋረጠ ነው እሱ ግን አይገባውም ያቺ አጥያቱ ተከመራበታለች ሁለት ምኞት አለች ስለዚህ ወጥቶ ይሄዳል ዲያቆን ነበርኩ ይላል ቆይ የሚገርመው ግን ምን ሆታ ካላችሁ ቄስ ነበርኩ ዲያቆን ነው ሆና ለምን ጳጳስ አትሆንም እንዴ የፈለገው ለምን አትሆንም ሰይጣን እኮ ሊቀ መላእክት ነበር አልገባህም እንዴ አባቴ እኮ ሊቀ መላእክት ነበርኩ ሊቀ መላእክት ወደቀ ወደቀ አንተም እውነትን ተቀማ ከዛ እናገ ያለው ልጅ ከቅድም ከገባው በሳት ጀምሮ እስካሁን ተወራለ እስካሁን ድረስ ምን አይነት ተሰጥኦ ነው ምንድነው ዝም ብለህ የምትቀደደው እየጻፍኩ ነው አትጽፍም ሳስረዳ አትከታተልም አሁን አንድ ጥያቄ ጠይቃለሁ ትመለሳለህ የኒውተን የሰፈር ስሙ አለው ንገረኝ የኒውተን የሰፈር ስሙ ብቻ ነው የምፈልገው አሁኑኑ ንገረኝ የኒውተን የሰፈር ስሙ ንገረኝ ቶሎ በል አንቺ ዝም በይ አብይዝጊ ስንበሉ ስትጠየቁ ብቻ መልሱ አንተ ምን ንገረኝ የኒውተን የሰፈር ስም አታውቁም ይህን ሳታውቅ ነው እስካሁን ከትበል ጋዴም ሽት ቡልሽት ዲስትራክት ያቱ ሰው እንትን አታል ተመሳች ፈራው አረ ፈራው የጋ ይዳም ቤቴን ያለ ይሰላጣ አይዞ ቶሎ በልና አውራ ማን ነው መቼም ዝፈን አይባል የሚቀርጽ ሰው የሌላ ቦታ ልደት አለበት ቶሎ በል አብቀው ወይ ወሸጥሽ አቤት ገትበትሽ ሰልችቶኛል ለነጭሽ እይይይይይይይ ይሄ ወልኔ በርግጠኛነት ልንገር ወይ አብረታሽ መዳን ተስደሃል ወይ ደሞ ሰክራል እንጂ እንደዚህ አይነት ድፍረት ከየትም ሊመጣ አይችልም እንዲ ምን ኖርማል ነህ መጀመሪያ መረጋጋት ይቆላል ተረጋጋ እንዴ ወይ ክትፈቷ አቤት ውሸቷ እንዴ አንተ ሰፈር ዘፈን አወጣለሁ ብለው ያሻቸው ሰዎች ነው እንዴት ማሳመንካቸው ገግመ ዘፈን ነው ብለህ ከጸበልና እኮ ከተለያዩ የሃይማኖት ቦታዎች ቀጥሎ እኮ ታምር የምናይበት ብቻኛ ቦታ እኮ እናንተ ጋር ነው ታሪክ ተሰራላችሁ ገና አይዞ ተስካለ መቼ ምን ስታድ ባሮ ግለሰብ የሚመራ ህገወጥ ኦሮሚያ መጅሊስ በኦሮሚያ ባሉት አህሱና ወጀማዓዎች ተክላላ ሐዋርጃ ናቸው በህግ ቁጥጥር ስር ይዋሉ ነው ደብዳቤ ጻፈው ሰነድ በእጃችን ላለ አሁን ነው የሚባለው ሰው ወይም ነው የሚባለው ፍጥረት ቢሮም እንደሆነ አይታወቅም ግን መርከብ አዳ ነው በብሔርነቱ ነው የዳነው በስራው ነው ቃሉን በመጠበቁ ነው ቤተኛው እንደሆነ ያው እኛም የነው እድል ይደርሰና ወፍም እንደዚህ ነው አገር ይላል አታጭድማ ተዘራ ያው አግባ ነው የምትኖረው ወዝ አንድ ዛፍ ላይ ሁሉም አንድ ላይ ነው የሚያድሩ ሲነጋ እዚም እዛም ሄዶ በኋላም ተመልሶ ጠግቦ ነው ምንም አገሬ ነው መሬቴ ነው ሰማዬ ነው አጭሬ ነው ረጅሜ ነው የምትለው መሬት ይላል
ሰላም ጠና ይስጥልኝ። አማራዎች ሼር እያደረጋችሁ አርበኛ ዘመነ ካሴን ለመግደል አብይ አህመድ ወታደሮቹን ኮማንዶ ላከ። አርበኛ ዘመነ ካሴ በእናቱ ቤት ነበርና ብቅ ሲሉ አንዱን ኮማንዶ ደበለለው። እናቱም የአርበኛ ዘመነ ካሴ እናት ልጄ ሲሞታ ላይ ምትልና ቀፎዎቹን ከፍታ ንቦቹን ላከያቸው። ንቦቹም እነዛን ኮማንዶዎች ጠዘጠዟቸው። ከዛም ብሬንና ድሽቃ ሳይቀር ጥለው ሸሹ። አርበኛ ዘመነ ካሴም ከጎጃም ህዝብ ጋር ከ50 ያላነሱ ኮማንዶዎችን ሲደበልሏቸው በትስጥስ አርጎት ምሽጉን ሰብሮ ሄደ። ከዛም ምን አሉ፣ ዘመነ ካሴ በድግምቱ ተሰወረን። በነገራችን ላይ ጎጃም ማለት ትንሿ ሩሲያ ማለት ናት። ከዚህ በፊት ጣሊያን ኢትዮጵያ ሊወር ሲመጣ ለመጀመሪያ ጊዜ በላይ ዘለቀ ነበረ ከየጎጃም አርበኞቹን ይዞ የወጣው። ጎጃም ላይ ሰዎቹ ብቻ ሳይሆኑ ንቦቹ ራሱ አርበኛ ፋኖ ናቸው። ጎጃም ጀግንነት ብቻ አይደለም። አንድ ሰዎች ስለ ድንግል ማርያም በመጽሐፍ ቅዱስ እኮ ብዙ አልተጻፈም እናንተ ነው የምትናገሩት ብዙ ይላሉ። እውነት ለመናገር ብዙ ተጽፏል። አይን ላለው ሰው ግን እንበል እንዳመመና መጽሐፍ ቅዱስ ላይ ስለ ድንግል ማርያም የተጻፈው አንድ አረፍተ ነገር ብቻ ቢሆን ያም አረፍተ ነገር ክርስቶስን የወለደችው ማርያም የምትባል አንዲት ድንግል ናት ብቻ የሚል ቢሆን ኖሮ እሷን ለማክበር ይበቃናል አይበቃንም? እስቲ ምን ቢጻፍ አምላክን ወለደች ከሚል በላይ ምን ሊጻፍ ይችላል? 30 ቀን የሚቀኙ ሐዋርያቱ ነቢያቱ ተሰልፈው ወለደችው ከማለት በላይ ምንም ክብር የለም። ግን ይገርማል፣ በመጽሐፍ ቅዱስ ድንግል ማርያም ያደረገችው ብቻ አይደለም ያሰበችው ሳይቀር ተጽፏል። ይህ እንዴት ያለ ሰላምታ ነው ብላ ምን አለች አሰበች። ማርያምም ይህን ነገር ሁሉ በልቧ እያሰበች ተጠብቀው ነበር። ወንጌላውያኑ ሐሳቧን ከጻፉ ታዲያ እኛ ታምሯን ብጽፍ ይከለክለናል? እኔ ዓለማውያን ሰው ጋር እንደዚህ አይነት የዝሙት መንፈስ አላየሁኝም። ፕሮቴስታንት ውስጥ ያየሁት የዝሙት መንፈስ ይሄ ወንዶቹ ጋር እኔ የሴቶቹ ጋር አልደረስኩም። አሁን ደግሞ የሴቶቹም ተጀምሯል። በጣም አሳዳጅ ሆኗል። አገልጋዮቹን እየሄዱ እያሳደዱ ወንዶቹ በዚህ የዝሙት መንፈስ ይሄንን በእርግጠኝነት ነው የማወራው የዝሙት መንፈስ ሙሉ ገብቶባቸዋል። አንድ መንገድ ዳር ያለ ጠጪ ወንድ እንደዚህ ለዝሙት አይሆንም። እነሱ እንደሚሆኑት እንደነገርኩ እኮ ነው። እንግዲህ ለሴክስ ብሎ ለአምስት ደቂቃ ስሜት ብሎ በሕያው አምላክ እግዚአብሔር ብሎ እንግዲህ ለማን እስከ መድፈር ድረስ ይሄ ምንድን ነው? ስሜት ነው? የጤናማ ስሜት ነው? በጭራሽ ጤናማ ስሜት አይደለም። የሚያስጠላኝ ነገር ወንድ ልጅ ሽንት ቤት ገብቶ ሲወጣ አይመቸኝም። እና አንቺ ላይ ይሽና እከፈለገ ለወደፊት ባል ካገባሽ እሱንም ካገባሽ እንደው በእናትሽ ለባልሽ መከሩ ሁሉንም ነገር አንቺ ላይ ይሽና። ሽንት ቤት ገብቶ ተጸዳርቶ ሲወጣ ነው የሚያስጠላሽ? አንቺ ላይ ይጸዳዳ ምን ትላለች? ወይ ደግሞ ፌስታል ስጪው ሽንት ቤት እንዳይገባ፣ ፖፖ ነገር ምናምን ነገር ስጪው። እንደው እኔ አንቺ አይደለሽ የሚያሳዘንሽ? እንደው ይሄ አንቺን ኢንተርቪው ያደረገ ሰውዬ አንቺ አረሱ ሽንት ምን ትላለች? እቺ ይይ ጎ ብለም የተደረጉት ግን ሴንሲቲቭ ናቢ ዱቄት ነህ። ተናገሩኝ ብለ ዴሞክራቲክ የሆነን ሰው አንተን የተናገረ ጠላት ነው የምታደርገው። ሽንታም የሽንታም ዘር ነው። ግልጽ አድርጌ ነው የምነግርህ ዶክተር አቢ በጣም ፈሪ ትችት የምትጠላ እንደ መልአክ ልታይ የምትል ቆሻሻ ዱቄት ገረድ ነህ። አፍንጫ ድረስ ነው የምነግርህ ገረድ ነህ። ምን አባክ እንደምታመጣ አንደ ሰለሞን ዘር ሞተ ከሚሉኝ አንደ ሚያማራ ሞተ ከሚሉኝ አንደ ወንድም ልጅ ሞተ ከሚሉኝ አንደ ሚያማራ ልጅ ሞተ ከሚሉኝ ወልዶ አሳድጎኛል አፈርህን ውሃሽ